ባላደራ ማለት ነው። አንድ ሰው በቤት ውስጥ የተሾመ የሆነ ነገር ላይ ኃላፊነት ተሰጥቶት የተሾመ ግን የሱ ባልሆነ ነገር ላይ የሚል ቀጥተኛ ትርጉም አለው። ስለዚህ ለኔ ባላደራነት ያለኝ ነገር ላይ የኔ እንዳልሆነ ማሰብ ግን በኃላፊነት እንደተቀበልኩት ማሰብ የሚለውን ይተረጉምልኝ። በአንድ ኤሪያ ፌል የምናደርግበት ባላደራነት ወደ ሌላም እንዳይመጣብን፣ ወደ ሌላም የህይወታችን ፓርቶች እንዳይዛመት ሪሊ እግዚአብሔር ለትጋት የሚሰጠውን ቦታ ብናይ ለእኛ ይጠቅመናል ብዬ አስባለሁ። ኦፍኮርስ ለመተቸት ብቻ ሳይሆን እግዚአብሔር ለትጋት ቦታ አለው። እግዚአብሔር ለኳሊቲ ስራ ለኳሊቲ ኢንቨስትመንት ገንዘብ አውድ ብቻ ሳይሆን በእግዚአብሔር መንግስት ውስጥ ኢንቨስት ለምናደርገው ነገር እግዚአብሔር ያ ያለ ቅድም እንዳለው በቃ የሚያይ ባለቤት ስለሆነ